ሰላም ጤና ይስጥልኝ። በድጋሚ ተመልሻለሁኝ። በዛሬው ቪዲዮአችን ደግሞ ከባለፈው የቀጠለ ከክፍል 9 የቀጠለ ይህ ክፍል 10 ነው። በዚህ ቪዲዮ የምናየው ደግሞ የዩዘራችንን አድሚን እና ኖርማል ዩዘሮችን መለየት፣ ሲስተሙ ላይ ሲገቡ ለአድሚኑ ምን ይታየው፣ ለዩዘሮች ደግሞ ለኖርማል ዩዘሮች ምን ይታየው የሚለውን ነገር እሱን እናያለን ማለት ነው። ምናልባት በዚህ ቪዲዮ ከረዘመ እስከ ቀጣይ ክፍል ድረስ እንግዲህ የምናየው እሱን ነው ማለት ነው። ስለዚህ ዩዘር የሚል ቴብል ከዚህ በፊት ሰርተን ነበረ፣ ይህንን ይመስላል። አትሪቢዩቱ ደግሞ ልክ እንዴት እንደምታዩት ነው ማለት ነው። ስለዚህ መጀመሪያ ቴብላችንን ኤዲት ማድረግ መቻል አለብን። ኤዲት እንበለውና አይሚን መጀመሪያ ስትራክቸር የሚለውን እንግባ። ስትራክቸር የሚለውን ከገባን በኋላ አድ ዋን አፍተር ፓስወርድ ጎ እንበለው። እዚህ ጋር ሮል እንበል ወይም ደግሞ ሮል ማርከር ነው መሆን ያለበት። ሌንግዝ 10 እናድርገው። ዲፎልት ቫልዩ አስ ዲፋይንድ እንበል እና ዲፎልቱ ማለት ነው ዩዘር መሆን መቻል አለበት። ስፔሲፋይ ከተደረገ ደግሞ ምን መሆን አለበት? አድሚን መሆን መቻል አለበት ማለት ነው። እዚህ ጋር በደንብ ዲፎልት ቫልዩን አሳይን ማድረግ መቻል አለብን ዩዘር ብለን ማለት ነው። ምክንያቱም አድሚን የሚለውን አድሚን ማንኛውም ሰው ገብቶ አድሚን እንዳይደረግበት በጣም ስለሚጠቅመን ማለት ነው። ስለዚህ ዲፎልት የሚለው ጋር አስዲፋይንድ እንለውና ዩዘር ብለን እንጽፋለን። ከዛ ሴቭ እንበለው አሁን ሮል የሚለው ተጨምሮልናል ማለት ነው። እዚህ ጋር ዩዘር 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 ይላል ኖርማል ሁሉን ማለት ነው። ከዛ አድሚን ይሄን ደግሞ አሳይ እንዴት እንደምናደርግ እንግዲህ በፒኤችፒ ቀጣይ እናያለን ማለት ነው። ከዚህ በፊት የሰራናቸውን ይሄንን ፓስወርዳቸው ኢንክሪፕት ያልተደረገውን ሁለቱን ዩዘሮች እናጥፋቸው ምንም ስለማይጠቅሙ ማለት ነው። እሺ ዳታቤዛችን ላይ እንደዚህ ካደረግን በኋላ እንጀምር ማለት ነው። ስለዚህ በመጀመሪያ ሎጊን ሲያደርግ ሪዳይሬክት መሆን ወዳለበት ወዴት ነው መሆን ያለበት የሚለውን ነገር ለመለየት ይጠቅመናል ማለት ነው። ስለዚህ እዚህ ጋር ኢፍ ሎጊን ዩዘር ሎጊን ካደረገ ወደዚህ ና ብለነዋል። አሁን ደግሞ ሌላ ኢፍ ስቴትመንት መጠቀም መቻል አለብን ማለት ነው። ምክንያቱም እዚህ ጋር ያለውን ዩዘሩ በትክክል አስገብቷል አላስገባም የሚለውን ቼክ አድርገን በትክክል ካስገባ ወደ ሆም እንዲወስደው ነበር ያደረግነው። ካልሆነ ግን ምንድነው ወደ አድሚኑ እንዲሄድ ማለት ነው። ስለዚህ እቺኛዋን እንድገማ እስኪ፣ ምክንያቱም ሮሉን ከዳታቤዛችን የምታመጣለን እቺ ስለሆነች ማለት ነው። ስለዚህ እቺን ሮል እንበላት። ሮል የምትለዋን እዚህ ጋር ሮል ካልነው በኋላ እሺ ኢፍ እንበልና ሴሽን ሮል ሴሽን ሮል አድሚን ከሆነ ሂደር ሎኬሽን ከዛ እዚህ ጋር ሴሽን ሮል አድሚን ከሆነ ሂደሩ ወደ ምን ሪዳይሬክት ያድርገው? ወደ ዳሽቦርድ ኤልዝ እንበልና ሆም ዶት ፒኤችፒ ማለት ነው። ስለዚህ እዚህ ጋር ሰሚኮለን እናድርግና የዩዘር ሮሉ አድሚን ከሆነ ዳሽቦርድ የሚለው ላይ ሪዳይሬክት እንዲያደርገን፣ ከዛ አሊያ ደግሞ ምንድን ነው ወደ ሆም ወደሚለው ዩዘር ኖርማል ዲፎልት ቫሊዩ ከሆነ ማለት ነው። ስለዚህ አድሚን ያልሆኑትን ሁሉ ወዴት ይወስዳል ማለት ነው? ወደ ሆም ወደሚለው የፒኤችፒ ፋይል ይገባል፣ ወይም ደግሞ ሆም ፔጅ ይወስደናል ማለት ነው። ስለዚህ ይህን ሴቭ እናድርገውና እስኪ ሪፍረሽ አድርገን እንየው። እሺ ስለዚህ ሎጊን እናድርግ። መጀመሪያ ኢንተር ስናደርገው እንግዲህ ኖርማሊ ወደ ሆም ወስዶናል። እስኪ ሌላ ዩዘር ክሬት እናድርግ። እዚህ ጋር ሎግ አውት እንበልና ሳይን አፕ እንበለው።
እሺ ክሬስ ሰክሰስፉሊ ብሎኛል። አሁን ዳታ ቤዛችን ላይ እንግባና እንየው ዩዘራችን ትክክል መግባቱን። እንግዲህ አንድ ዩዘር ኢንሰርት አድርገናል። እሱም ዩዘሩ ዩዘር ነው የሚለው ሮሉ ዩዘር ነው። ዲፎልቱን ዩዘር ስላደረግ ነው። እስቲ አሁን ይችን ኤዲት እናድርግና አድሚን እንበላት። አድሚን ስለዚህ ምን ይሄ በቃሉ የሚለው አሁን ክሬት ያደረኩት ዩዘር ኔም ማርዘነብ የሆነው አድሚን ሆነልን ዩዘሩ ማለት ነው። ስለዚህ እስቲ ሎጊን እናድርግና ወዴት እንደሚወስደን እኔ ማለት ነው። ምክንያቱም አሁን ዳሽቦርድ የሚል ፋይል አልከፈትንም፣ ወይም ደግሞ እዚህ ጋር አድሚን ከሆነ ዳሽቦርድ ፒኤችፒ የሚል ውሰድን ያልነው ግን ይሄንን አልከፈትንም። ስለዚህ ኢረር ኖ ሎኬሽን ካለን በትክክል ሰርቶልናል ማለት ነው። ስለዚህ እሱንን እስኪ ቼክ እናድርግ። ስለዚህ ሎጊ ሳይኒን የሚለው ጋር እንሂድና አያችሁት፣ አሁን ዳሽቦርድ የሚለው ጋር ወስዶናል ማለት ነው። ምክንያቱም ምንድን ነው ሮሉ አድሚን ስለሆነ ማለት ነው። ስለዚህ ዳሽቦርድ የምትል ፋይል ክሬት እናደርጋለን ማለት ነው በፒኤችፒ ኮዳችን ላይ። ስለዚህ ዩዘርስ የሚለው ጋር ወይም ደግሞ ኢንክሉድ የሚለው ጋር ሌላ ኒው ፎልደር እናደርግና አድሚን እንበለው። አድሚን ከዛ ኢንተር እንበለው። ስለዚህ እዚህ ጋር ኒው ፋይል ች ሴቭ እናደርግና ዳሽቦርድ ዶት ፒኤችፒ ሴቭ እናደርጋት። ስለዚህ ይህንን ለማድረግ ሆም ከሆም ጋር እንውሰድና ሴሌክት ኦል ኮፒ እናደርግና ዳሽቦርድ ላይ ሙሉውን ፔስት እናድርገው። ከዛ ይህንን ሴቭ ካደረግን በኋላ እንደተለመደችን ነጭ ስላደረገብን እንደዚህ እናውጣት። ስለዚህ አሁን ኢፍ እዚህ ጋር በትክክል ለምሳሌ ዩዘሮች አክሰስ ማድረግ እንዳይችሉ አድሚኑን አክሰስ ማድረግ እንዳይችሉ ማድረግ እንችላለን። እንዴት ነው የምናደርገው? ኢፍ ሴሽን አይዲ ሎጊን ካደረገ ምንድን ነው የምንለው? በቃ ሆም ፔጁ ላይ ይገባልናል። ዌልካም ይልና ምንድን ነው የሴሽኑ የዩዘሩ ኔም ነበር እንትን የሚለው ኢፍ ሴሽን አይዲ። ስለዚህ ምን እናደርግ መሰላችሁ? አሁን እችን ነገር እናጥፋት እና አሁንም ኢፍ ሴሽን ሮል ምን መሆን አለበት? አድሚን ከሆነ ምን እናደርገው? እችን ነገር ነው ሰለስቲ እቺ ሎጋውት የምትለዋን ወይም ደግሞ ከት እናድርግና ፔስት እናድርግና አድሚን ከሆነ ማለት ነው ዌልካም ይህን ሴቭ እናድርግና አሁን ሁለት ኢፍ ስቴትመንት ስለተጠቀምን አንድ ኤልዝ ተጠቅመናል የላይኛው። ከዛ ሌላ ኤልዝ ደግሞ ማለት ዩዘሩ ዩዘር ከሆነ ኖርማል ዩዘር ከሆነ የሚለውን የች ካርሊ ብራስ ክሎዚንግ ብራሷ ይችኛዋ ነች። ስለዚህ እዚህ ጋር ኤልስ እንላለን። ኤልስ እንበልና H3 ፕሪቪሌጅ የለህም፣ ይህንን አክሰስ ማድረግ አትችልም ካልነው በኋላ ወደ ሆም ፔጁ ለመሄድ አድራሻ ሰጠ ነው። ስለዚህ በዚህ መሰረት ወደ መጣበት ይመለሳል ማለት ነው። ይህንን አክሰስ ላድርገው ቢል እንዴት ነው አክሰስ የሚያደርገው? ሊንክ የለውም፣ ነገር ግን ዳሽቦርድ የሚለውን አክሰስ ሊያደርገው እንኳ ቢል ከዚህ በኋላ አክሰስ ማድረግ አይችልም ማለት ነው። ስለዚህ ይህንን አድርገናል። ሌላ ኤልስ እዚህ ጋር ኤልስ ኮንዲሽን የተጠቀምነው እንግዲህ ጭራሹን ካልገባ የሚለው ነው። ካልገባ ዩ ሹድ ቢ ሎጊን ፈርስት ይለዋል እና ይመልሰዋል ማለት ነው። ስለዚህ በዚህ መሰረት ይህንን አደረግን። አሁን እስኪ እንየው ለውጡን ማለት ነው። ሆም ምትለዋን አክሰስ እናድርጋት፣ ከዛ ሎግ አውት እናድርገው። እሺ፣ ስለዚህ እዚህ ጋር ለምሳሌ ዩዘር ኔሙ ማርዘነብ ነው።
ፓስወርዱ 11223 ነው። ሎጊን ልበለው። ኦኬ ዩዘርስ ኢንክሉድ ዩዘርስ ዳሽቦርድ ሳይሆን ኢንክሉድ አድሚን ዳሽቦርድ የሚለውን አክሰስ እንዲያደርገው እናድርግ። መጀመሪያ የሰራነውን ስለተጠቀም ነው። ስለዚህ ሆም የሚለው ጋር እንምጣና አይሚን ሎጊን የሚለው ጋር እንምጣና ሪዳይሬክት የሚያደርግበትን ምን እናድርገው ማለት ነው። ሎኬሽን ስላሽ ሁለት ዶት ከዛ ስላሽ ከዛ አድሚን የሚለውን ፎልደር ከዛ ስላሽ ዳሽቦርድ ማለት ነው። ወደዚህ ሪዳይሬክት እንዲያደርገን እናድርገውና እሺ። ስለዚህ መጀመሪያ ሆም የሚለውን አክሰስ እናድርገው። ሆም ካደረግን በኋላ ሎግ አውት እናድርገው። ከዛ እዚህ ጋር ማርዘነብ 11223 ኢንተር ኢንተር ስናደርገው አያችሁት አይደለ? አድሚን ዳሽቦርድ ላይ ገባ ማለት ነው። ስለዚህ ሎጋውት የሚለው እንዳለ ነው። ግን ሎጋውት የሚል ፋንክሽን እዚህ ውስጥ የለም፣ ምክንያቱም የዛኛው እንደተጠቀምነው ነው ስላልቀየር ነው ነው አሁን ሎጋውት ብንል ሎጋውት አያደርግልንም፣ ምክንያቱም ሎጋውት የምትለው እዚህ አድሚን የሚለው ፎልደር ውስጥ ኢንክሉድ ስላልሆነች ማለት። ስለዚህ እንደዚህ አክሰስ ማድረግ ችለናል ማለት ነው። አሁን እስኪ ይችን ነገር ኮፒ እናድርጋትና ለማረጋገጥ ማለት ነው ለማረጋገጥ እሺ ለማረጋገጥ ይህችኛዋን መጀመሪያ ሆም ዩዘርስ ዩዘርስ ሆም የሚለው ጋር እንሂድና ሎጋውት እንበለው ሎጋውት እንበለው። አሁን እዚህ ጋር እንግዲህ ብዙ ያልሰራናቸው አሉ፣ እነሱን እንግዲህ እናጠራቸዋለን ቀስ ብለን ማለት ነው። ስለዚህ አሁን እስቲ አቤ ከቤ የሚለውን 1 2 3 4 5 ኢንተር ልበለው እና አሁን ይሄ ኖርማል ዩዘር ነው። ግን እስቲ አድሚኑን አክሰስ ለማድረግ እንሞክር። አድሚኑ ያለው የት ነው? አድሚን አድሚን ዳሽቦርድ ማለት ነው። እዚህ ጋር አያችሁት አይደለ? ዩ ሃቭ ኖ ፕሪቪሌጅ ቱ አክሰስ አድሚን ፓኔል ጎ ቱ ሆም ይላል። አሁን ይሄ ጎ ቱ ሆም ክሊክ ባረገው ወደ ሆም ፔጅ ይወስደዋል ማለት ነው። ይሄው እንደምታዩት ወደ ሆም ፔጅ ወሰደው ማለት ነው። ስለዚህ ኖርማል ዩዘር አድሚን ዳሽቦርዱን እንትሌል ሊጠቀምብን አይችልም ማለት ነው፣ ወይም ደግሞ አክሰስ ሊያደርገው አይችልም ማለት ነው። ስለዚህ በዚህ መሰረት ለይተነዋል። ሌላ እስኪ አሁን ከሰራነው ውስጥ የሆነ አንዳንድ ነገሮች እናስተካክል። ለምሳሌ ሆም የሚለውን ለምሳሌ የሆነ ዩዘር ሎጊን ካደረገ በኋላ ሆም ወይም ደግሞ ሎጋውት የሚለውን ነገር በቀላሉ ማግኘት አልቻለም። ስለዚህ እንዴት ነው እሱን ማግኘት መቻል ያለበት የሚለውን ነገር እናድርግ። ሆም የሚለውን ስቴትመንት እንስራለት ወይም ደግሞ ኢፍ ስቴትመንት ተጠቅመን ሜኑ ጋር የሚወጡትን ነገሮች እንለያቸው። ሜኑ ጋር ከዚህ በፊት እንግዲህ የለየነው ነገር አለ። ኢፍ ሴሽን አይዲ ከዚህ ይችን እንጠቀማት አንዷን ሎጊን ካደረገ እዚህ ጋር ኢፍ ሴሽን አይዲ ወይም ሎጊን ያደረገ ዩዘር ከሆነ ኮፒ እናርጋት እና ኤልስ ኮንዲሽን እዚህ ውስጥ መሆን መቻል አለብን ማለት ነው። አሁን እዚህ ጋር ይችን እንረዳት። ለምሳሌ ሴሽን አይዲ ወይም ደግሞ ዩዘር ሎጊን ካደረገ ሎኬሽን ኤፍ ስቶር ሆም የሚለው ምን እንዲያደርግልን አክሰስ እናስደርገው መሰላችሁ? ሆም የሚለውን ኤፍ ስቶር ስላሽ ዩዘር ስላሽ ሆም ዶት ፒኤችፒ የምትለዋል። ሆም ወደዛኛው ሆም ፔጅ ሎጊን ካደረግን በኋላ የምናገኘው ሎጋውት ምናምን የሚል ፔጅ ይሰራለት አለ አይደለ? ስለዚህ ወደዛ እንዲወስደን እናድርግ። ኤልስ ካልሆነ ግን ወይም ደግሞ ይሄ ዩዘር ሎጊን ካላደረገ ይሄንን ነገር ወደዚህኛው እንዲያመጣልን አደረግ ነው ማለት። ስለዚህ አንድ ከርሊ ብረስ አለ። የዚችኛዋ ይችኛዋ ናት። የኤልስ ኮንዲሽኑ ደግሞ ከት እናድርጋትና ፒኤችፒ ፔስት እናድርጋት ወይም ደግሞ ይችን ከርሊ ብራሷን እንዝጋት። አሁን እዚህ ጋር ምን አለ መሰላችሁ? መጀመሪያ ይቻለች
የዚህኛው እዚህ ጋር ተዘጋ። እቺኛዋን እናጥፋት፣ አላጠፋናትም። ስለዚህ የዚህ እቺኛዋለች ማለት ነው። ኤልስ ኮንዲሽኑ ሆም ሎጊን ያደረጉና ያላደረጉት እንዲያዩት ለማድረግ ነው። ሴቭ እናድርገው። ይህን እንግዲህ በተለያየ መንገድ መስራት ይቻላል። እኛ ግን በዚህ መሰረት ማውጣት እንችላለን ማለት ነው። ስለዚህ ይህን እናድርግ። እሺ፣ አሁን እስኪ እንግባ። ሎጊን እናድርግና 1 2 3 4 5 ኢንተር። ከዛ ካርት የሚለውን አሁን ካርት የሚለውን እንትን ስል ሎጊን የሚለው ነገር መጣ። ይሄ እንግዲህ ችግር የለውም መስተካከል የሚችል ነው። እሺ፣ ሎጊን የሚለው ነገር እንትን ሲል እቺ ወደታች የመጣችበትን ባለፈው እንዳወራ ነው። እቺኛዋን ከውጭ ስላደረግናት ነው። እሱን ማስተካከል እንችላለን። ስለዚህ ሆም የሚለውን ክሊክ ስናደርገው ኦኬ፣ ዩዘርስ ኤፍ ስቶር ዩዘርስ ሆም ዩዘር ነው ያለው። ኤፍ ስቶር ዩዘርስ እዚህ ጋር አንድ የተሳሳትነው ነገር አለ። ኦኬ፣ ኢንክሉድ የሚል ነገር አልጨመርንም። ኢንክሉድ ውስጥ አይደለ ዩዘርስ የሚለው ያለ። ስለዚህ ኢንክሉድ ዩዘርስ የሚል ነገር መጨመር መቻል አለብን ማለት ነው። ሜኑን ንግባና ኢንክሉድ ስላሽ ዩዘርስ ሆም ዶት ፒኤችፒ ማለት ነው። እሺ፣ እንመለስ። ሾፒንግ የሚለውን ክሊክ እናድርገው። ሆም የሚለውን ክሊክ ስናደርገው ወደ ሆም ፔጃችን ይወስደናል ማለት ነው። ሆም የሚለው እንግዲህ ሎጊን ካደረግን በኋላ ወደዚህኛው ሎግ አውት ምናምን የሚል ፔጅ ነው የሚወስደን። እንደገና ደግሞ ሎግ አውት አድርገን ከሆነስ ደግሞ ሎግ አውት አድርገን ሆም የሚለውን ክሊክ ካደረግነው ወደ ፍሮንት ፔጁ ነው የሚወስደን ማለት። ስለዚህ ይህንን ነገር በዚህ መልኩ ሰርተናል ማለት ነው። ስለዚህ አሁን ዛሬም በዚህ ቪዲዮ ምን አየን ማለት ነው? የአድሚኑንና የዩዘሮችን ሎጊን የሚያደርጉበትና ሎጂን ሲያደርጉ የሚያገኙትን ነገር በደንብ ለይተናል ማለት ነው። ስለዚህ ይህንን ዛሬ ሰራነውን ደግሞ በሚቀጥለው ቪዲዮ በደንብ ጥርት አድርገን ያልተስተካከሉ ነገሮችን አስተካክለን በደንብ እናወራበታለን፣ እንገናኛለን ማለት ነው። እስከዚህ ቪዲዮ እስካሁን ድረስ ስለተከታተላችሁኝ ከልብ ነው ማመሰግነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ